ሰኔ አጋማሽ ኢትዮጵያ ባካሄደችው ስድስተኛው ሀገራዊ ምርጫ መራጩ ህዝብ ይወክለኛል የሚለውን ለመምረጥ ከሌሊቱ 10 ሰዓት እስከ እኩለ ሌሊት 6 ሰዓት ድረስ በመሰለፍ በመላ ሀገሪቱ ፍጹም ሰላማዊ የሆነ ምርጫን ተካሂዷል። ይህም በቀድሞ የናይጄሪያ ፕሬዝዳንትና በአፍሪካ ህብረት የምርጫ ታዛቢ ቡድን መሪ የሆኑት ኦሊሴንጆ ኦባሳንጆ ተመስክሯል። And today I have gone out በዛሬው ዕለት በተለያዩ የከተማይቱ ቦታዎች ተዘዋውሬያለሁ። መራጮች ከ12 ሰዓት በፊት ጀምሮ ተሰልፈው በትግስት ድምጻቸውን ሲሰጡ ውለዋል። መራጮች ምን ማድረግ እንዳለባቸው ያውቃሉ። እስካሁን ያጋጠመ ቅሬታ ባይኖርም ሁሉንም የሚያጋጥሙ ችግሮች ካሉ ሪፖርት እናደርጋለን። በጥቅሉ የነበረን ቆይታ ካለፉት ምርጫዎች የተሻለ ሊባል የሚችል ነው። በመራጮች ተሳትፎ ጭምር ምርጫውን ለማካሄድ በተመረጠው ቀንና በአንዳንድ የአቅርቦት ችግር ሳቢያ የተወሰነ ጫና ከመፍጠሩ ውጪ ምርጫው በጥሩ ሁኔታ ነው የተካሄደው። 28 አባላት ያሉት የምስራቅ አፍሪካ ተጠባባቂ ኃይል የምርጫ ታዛቢ ቡድን በበኩሉ ምርጫው ሰላማዊ ሆኖ ስለመካሄዱም ገልጸዋል። Mission observed that voting was generally የምስራቅ አፍሪካ ተጠባባቂ ኃይል እንደታዘበው ምርጫው ሰላማዊ ሆኖ ነው የተካሄደው። በብዙ የምርጫ ጣቢያዎች አካል ጉዳት ላለባቸው ዜጎች ቅድሚያ ተሰጥቷል። ሌላው በየምርጫ ጣቢያው የታዛቢዎችንና የምርጫ አስፈጻሚዎችን መገኘትን ለመመልከት ተችሏል። የምርጫ ሳጥኖችም በአግባቡ የተቆለፉ በሚታይና ግልጽ በሆነ መልኩ ተሰናድተው የቀረቡ ነበሩ። የምርጫውን ነጻና ፍትሃዊነት በመታዘብ ለምርጫው ዲሞክራሲያዊነት የበኩላቸውን አስተዋጽኦ ያደርጉት 176 የሚሆኑ የሲቪል ድርጅቶች ጥምረት የሆነው የኢትዮጵያ የሲቪል ማህበራት ህብረት ለምርጫ ድርጅት በምርጫው ላይ በጉልህ ያጋጠመ ችግር ስላለመኖሩም ገልጸው ነበር። 94 በመቶ ማለትም 1975 በሚሆኑ የምርጫ ጣቢያዎች የህብረቱ ታዛቢዎች የምርጫ ሂደቱን ያለ ገደብ መታዘብ መቻላቸውን የተሰበሰበው መረጃ ያሳያል። ከታዛቢዎች በተገኘው መረጃ መሰረት 99.8 በመቶ ማለትም 2133 በሚሆኑ የምርጫ ጣቢያዎች የድምፅ መስጫ ሳጥኖች ከመታሸጋቸው በፊት ባዶ መሆናቸውን በግልጽ እንዲታዩ ተደርጓል። ኢትዮጵያ ያካሄደችው ስድስተኛው ሀገራዊ ምርጫና የምርጫው ሂደት ሀገሪቱ ለዲሞክራሲያዊ ምርጫ የጀመረችውን መንገድ የሚያጠናክር ስለመሆኑም ተገልጿል።